مدرك لا وقتك ازمر على يمتي سيت زماري نين يمتي ما نينتي عليش سيفوتش بعد بابا مزمر اي تشال كلكلو اي تناناك لمدنا بعد بابا يسمستماري تكلكلو سلام يا رب تاباتوتشاتن يلالو ሳይማር የሚያስተምር ሰው ከተሳዳቢ ቆጠራ ዘፈን ነበራቸው ከዛ መጡ ደግሞ ቤተክርስቲያን ማሰራያ ምናምን ተብሎ መዝሙር አወጡ ተመልሰው ደግሞ ወደ ዘፈናቸው አዲስ የሆነውን አመኝ አትሹሞ ላገልግሉት ይባል የቤተክርስቲያን ይተዋራሱ ያሉት ሚኒስትሪ ሚዲያዎቻችን ሁለቱም ሳይቀሩ ቅዳሴዎቻችንን ላይቭ ያስተላልፈዋል አስተምራለሁ ያለ ሰው መጀመሪያ መማር አለበት የሴቶች አገልግሎት በማህበራዊ ሚዲያ ውስጥ እንዴት አይነት መሆን አለበት ሴቶች በአውደ ምሕረት ሲዘምሩና ያለን ሲዘምሩን ሰማለን ተቀደላቸዋል ወይ የሚሰራው ይልቅ የሚያፈርሰው ከሚገነባው ይልቅ የሚያፈርሰው ከሚያድነው ይልቅ የሚገድረው ሊበልጥ ሴቶች ወላው ጸሎት የሚመሩ ሴቶች አሉ ሁሉም ሰው ካህን አይሆንም እንደሌሎቹ እኛ ሁሉም ሰው ካህን ነው አንድ ማህሌት ተቆሙ ማህሌት ውስጥ ለክ ስቴዲየም ውስጥ እንዳለ ተመልካቾቻችን እየተባለ ማህሌት ባህል ላይ ተቆሙ ቢዘገበት ደረጃ ላይ ደርሰው አሁን ቅዳሴን በቲክቶክ ማሳየት ስርዓት አለ ያቆኑ ጻው ብሎ ካለ በኋላ ያለውም ቅዳሴ እንኳን ንዑሰ ክርስቲያን ውጡ ነው የሚባለው አይደለ ግን ቅዳሴዎቻችንን በላይቭ ለንዑሰ ክርስቲያን አይደለም እንደው ንዑሰ ክርስቲያን እኮ ይሻላሉ ለኢአማን ያል ነው ያስተላልፈን ያለ ችግር ቀን ብዙ ነገር ሊሆን ይችላል ብዙ ነገር ሊመጣ ይችላል እንደ ቤተክርስቲያኒቷ ሁሉም አገልግሎቶቿ በዚህ በላይቭ ስርጭት መተላለፍ የሚችሉ ናቸው ብዙ መምህራን እናቶች አሉ ያውም ያደባባይ የሚለውን ይያዝ ሴቶች ይሄን ነገር ማስተማር በቲክቶክስ ቢሆን ይፈቀዳል ማስተማሩ ለነሱ አልተፈቀደም ይቀራን እንደው እሱ ብስካውን ድረስ አላየውም እንጂ ፍታትና ክርስትና ነው ይቀራል በዚህ በተለይ በ21ኛው ክፍለ ዘመን ለቶቻችን የማያሳትፋ አገልግሎት መኖር አለበት ይላል። ይህስ ከቤተክርስቲያኑ ይተዋስተምሩ አንጻር እውነት ይፈቀዳል ወይ? ማለት ግን በውስጥ አያስተምሩ ማለት አለ። ታነገስቱም አይፈቀደም ቅዱስ ጳውሎስም አይቀድሱ ሰዓታት አይቆሙ አደባባይ ወጥቶ አያስተምሩ እንጂ ዲያቆናትን የቀኔ ተማሪዎችን ሲያስተምሩ ሲያፈሩ ቆና ያለን ሰላም ጤና ይስጥልኝ ውድ የቀንዲል ሚዲያ ቤተሰቦቻችን እነሆ ዛሬ ቀንዲል ሞጋጅ ከዚህ ሰዓት ጀምሮ እናንተ መድረሱን ይጀምራል በዛሬው መራ ግብራችን ማህበራዊ ድረገጽና የመንፈሳዊ አገልግሎት በተሰኘ ርዕሰ ጉዳይ ላይ ቆይታ እናደርጋለን በዚህ ከኛ ጋር ቆይታ የሚያደርጉ አንድ እንግዳ እዚህ ስቱዲዮአችን ድረስ ጋብዘናል በዛሬው ቆይታችን ላይ እንግዳ ሆኖ ከኛ ጋር የሚቆዩት ቀሲስ ቶድሮስ ይገኛሉ አብረን ቀሲስ ተጠራችና አክብሮ እንኳን ወደ ስቱዲዮአችን ድረስ በደህና መጡ እኔም እንግዳ አርጋችሁ ስለጋብዛችሁኝ በእግዚአብሔር ስም አመሰግናለሁ በጣም አመሰግናለሁ ቀሲስ በድጋሚ የዛሬው መራ ግብራችንን በድጋሚ ማስተዋወስን ፈልገው የማህበራዊ ድረገጾችን አጠቃቀምና መንፈሳዊ አገልግሎቶች የተሰኙ ረሰ አሲዘን ነው ወደናንተ ምናደርሰው ማለት ነው ቀሲስ ጨውታችንን እስቲ ቤተክርስቲያን በቤተክርስቲያናችን አስተምሮ አገልግሎት ምንድነው አንድ አገልጋይስ ምን ነው ምን አይነትን ሰው ነው እንዲሁም ደግሞ አንድ አገልጋይ ከትምርት ዝግጅትም አንጻር ምን አይነት ነገሮችን ሊያሟላ ይገባል የሚለውን በማሳት መራ ግብራችን ጀምር በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ እንግዲህ እንግዳ አድርጋችሁ ስለጋበዛችሁን በድጋሚ አመሰግናለሁ አገልግሎት ማለት በቤተክርስቲያን አስተምሮ ክርስቶስ አምላካችን ያስተማረውን ትምርት የሰራውን ስራ መስራት ማድረግ ነው አጭሩ ምንድነው የሰራው ምን አደረገ ክርስቶስ አምላካችን ብለን ስንጠይቅ አንደኛ ፍቅሩን ነው የገለጸው ስለዚህ አገልጋይ የሆነ ሁሉ ፍቅርን ገንዘብ ማድረግ እንዳለበት እንማራለን በመጽሐፍ ቅዱሳችን በማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ እንደነገረን ላገለግላችሁ መጣሁ እንጂ ልታገለግሉኝ አልመጣሁም በሚለው አምላካዊ ቃል መሰረት ዝቅ ብሎ ማገልገልን ያሳየን ከኔ ተማሩ ያለን ራሱ ባለቤቱ አምላካችን ኢየሱስ ክርስቶስ ነው ከዚህ አንጻር የክርስቶስ ሥራ የአምላክ አገልግሎት ምን ነበር ብለን ስናስብ አንደኛ ፍቅርን የተመላ አገልግሎት ነበር ሁለተኛ መስዋዕትነት የሚጠይቅ ነው አገልግሎቱ የነበረው የርሱ ነፍስን ማዳን ስለሆነ በጽንስ የተጀመረው የማዳን አገልግሎት በመስቀል ላይ በመስዋዕትነት ነው የተፈጸመው ስለዚህ ወደ አገልግሎት የሚመጣ ሰው ማወቅ ያለበት ነገር አንደኛው አገልግሎት መስዋዕትነት የሚጠይቅ አገልግሎት
شومت سايحون قانبر مهونون مردات ياسفل لغوال يهن مردات ميتاك مولا مدنو لراسو بوتان دايسد آقل قلوتون ودراسو عامتتو متاك اميا اندايا درقو بزي ملكو مالف عالبت لي آقل قلوت يقود دلن مولاتن يقود دلن مولاتن سلازي با آقل قلوت سبايو تكسيان آقل قلوت استنى متاوقو يتلا يو عينة آقل قلوتو تشارلو عند بچار لما آقل قلوت بزي با رومي መልእክቱ ቅዱስ ጳውሎስ በምዕራፍ 12 ከቁጥር 4 እስከ 8 ባስቀመጠልን ኃይለ ቃል መሰረት አገልግሎት ልዩ ልዩ ነው ይላል። የሚያስተምር በማስተማሩ ይትከ፣ የሚዘምር በመዝማሩ ይትከ፣ የሚገዛ በትጋት ይግዛ፣ ትሁት የሆነ በትህትና ይግዛ፣ የሚለግስ በልግስና ይትከ ይያለ የተለያዩ አገልግሎቶች እንዳሉ ይናገራል። ስለዚህ ከዚህ አንጻር እነዚህ አገልግሎቶች በንጽህና በፍቅር በመስዋዕትነት ዝቅ በማድረግ ራስን በትህትና እንዲሁም ደግሞ በትዕግስት የምናከናውናቸው ናቸው። ስለዚህ አምላክ የሄደበት መንገድ ይሄ ነው። የሄደበት መንገድ ፍቅር ነው። የሄደበት መንገድ መስዋዕትነት ነው። የሄደበት መንገድ የትህትና መንገድ ነው። የሄደበት መንገድ የትዕግስት መንገድ ነው። የሄደበት መንገድ የትህትና መንገድ የጽናት መንገድ ነው። ስለዚህ አገልጋይ ሆናለሁ ብሎ የሚያስብ ሰው ጥሪው ያለው ሰው በተለይ እነዚህ ነገሮች አስቦ መምጣት አለበት እንጂ አገልግሎቱን መስዋዕት አድርጎ ራሱን የሚገነባበት ህይወት አይደለም። እንግዲህ ከዚህ አንጻር አገልጋይ የሚሆን ሰው ምን ያስፈልገዋል የሚለውን ነገር ማየት ያስፈልጋል። አባቶቻችን ቀደም ያሉት አባቶቻችን ምን ይላሉ? ሳይማር የሚያስተምር ሰው ከተሳዳቢ ይቆጠራል ይላሉ። ሳይማር የሚያስተምር ሰው ስለዚህ ማስተምራለው ያለ ሰው መጀመሪያ መማር አለበት። ቁጭ ብሎ ከቤተ ክርስቲያን ከአባቶች እግር ስር ቁጭ ብሎ ይማራል። የሚገባውን እውቀት ያገኛል። ከዛ በኋላ ብዙ የተሰጠው ሰው ብዙ ስለሚፈልግበት ልክ ብዙ መቀበሉን ሲያውቅ በተራው ደግሞ መስጠት እንዳለበት ያውቃል። ዛሉቃስ ወንጌል ራፍ 12 ቁጥር 48 ላይ ብዙ የተሰጠው ሰው አብዝቶ የተቀበለ ሰው አብዝቶ ይሹበታል ነው የሚለው። ስለዚህ ከተቀበልክ አብዝቶ ይሹባል አብዝቶ ይሹብናል። ሳንቀበል ግን መስጠት አንችልም። አንድና ሁለት ጥይት ይዞ ወደ ጦር ሜዳ አንድ ወታደር ይሄድ ምን እንደሚገጥመው እናውቃለን። ስለዚህ ከማገልገል በፊት ለአገልግሎት የሚያስፈልጉ ግብአት ብለን የምንጠራቸው ነገሮች በሙሉ መኖር አለባቸው። ዕውቀቱ ያስፈልጋል፣ ጸሎት ያስፈልጋል፣ የጊዜ አጠቃቀም ያስፈልጋል። እንደገናም ደግሞ አገልግሎቱ የሚጠይቀውን ማንነት ራስን ማዘጋጀት ይፈልጋል። እንግዲህ ይሄንን ስንል የተለያዩ አይነት አገልጋዮች አሉ። የመጀመሪያዎቹ አገልጋዮች ብለን የምንጠራቸው የቃሉም ዕውቀት የሌላቸው ህይወትም የሌላቸው ናቸው። አንደኞቹ ደግሞ የቃሉ ዕውቀት አላቸው ደግሞ ህይወት የላቸው። ሶስተኛዎቹ አስፈላጊውን ነገር አሟልተው ያዙት ደግሞ የቃሉም የህይወትም ለውጥ ያላቸው ናቸው። የቃሉ ዕውቀት አላቸው እንደገና ደግሞ ህይወት ለውጥም አላቸው ህይወቱም አላቸው። የመጀመሪያው ጭራሽ ያስፈልጋል። የመጀመሪያው ሁለቱን ከሌለው አንድ ሰው ለአገልግሎት መውጣት የለበትም። ለዚህ ነው አዲስ ክርስቲያን አይሾም ይባላል። ለዚህ አንደኛ ጢሞቴዎስ ምዕራፍ 3 ላይ ቅዱስ ጳውሎስ ለጢሞቴዎስ ሲጽፍለት አዲስ የሆነውን አማኝ አትሹሙ ለአገልግሎት ይባላል። ምክንያቱም ገና ምንም አላገኘም፣ ምንም ነገር የለውም። ስለዚህ ከሚሰራው ይልቅ የሚያፈርሰው፣ ከሚገነባው ይልቅ የሚያፈርሰው፣ ከሚያድነው ይልቅ የሚገድለው ሊበልጥ ይችላል። የቃሉ ዕውቀት ኖሮት ደግሞ የህይወት ለውጥ የሌለው ደግሞ የምስራቹ ለነሱም ተሰብኳል፣ ዳሩ ግን የሰሙት ቃል በእምነት ከህይወታቸው ጋር ስላልተዋሃደ አልጠቀማቸውም የሚል ዘዕብራውያን ምዕራፍ 4 ቁጥር 2 ላይ እንዲህ አይነት ቃላት እናገኛለን። ስለዚህ ጥሩ ነው ዕውቀቱን መያዙ፣ ግን ካልኖረበት ዕውቀት ብቻውን ህይወት አይሆንም። ሶስተኛው ግን ዕውቀቱም ህይወቱም ያለው ግን ቢናገር የሚደመጥ፣ ቢቆጣ የሚደመጥ፣ ቢናገር ሰው ልብ ውስጥ ገብቶ የሚሰራ መልእክት ማስቀመጥ የሚችል
ስለዚህ እንዲህ እንደ ሶስተኛው አይነት ነው ለነሆን የሚገባን አገልግሎት ጌታችን ያስተማረን እሱ ነው። ሐዋርያቱም ኖረው ያሳዩን በአገልግሎታቸው ከአገልግሎታቸው የነገሩንም ነገር የቃሉ የውቀት እንደገና ደግሞ የህይወትም ለውጥ እንዲኖራሉ። መልካም አገልግሎት በጣም ሳፊ ነው ረሰ ጉዳዩም እርሶም እንዳብራሩትኝ እጅግ ሊተነተን የሚችል ነገር ግን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተምህሮ ወንዶች እነዚህን አገልግሎቶች ማገልገል ይችላሉ፣ ሴቶች ደግሞ እነዚህን አገልግሎቶች ማገልገል ይችላሉ ተብሎ እንዴት ተቀመጠ ነገር አለ የሚለየው ነገር ለወንዶችና ለሴቶች? አዎ መጽሐፍ ቅዱስን መሰረት ስናደርግ ወንዶች ከክህነት ጀምሮ ክህነትን ከማግኘት በቤተክርስቲያን ከመቀደስ ጀምሮ ማህሌት ከመቆም ሰዓታት ከመቆም ማስተማር እነዚህን የመሳሰሉ ሙያዎች በዲቁና የሚሉት ነገሮች ከመጀመሪያው ከፓትርያርክ ጀምሮ እስከ ታች እስከ ንፍቀ ዲቁና ድረስ ከዛም በታችም ያሉትን አገልግሎቶች እንደሚሰሩ ወንዶቹ በመጽሐፍ ቅዱስ ይታወቃል። መጽሐፍ ቅዱስ በተለይ አዲስ ኪዳንም ስናነብ ብሉይ ኪዳንም ብናነብ አዲስ ኪዳንም ብናነብ አብዛኛው የቤተ መቅደስ አገልግሎት በወንዶች የተያዘ ነው። ሴቶቹ እንግዲህ በመጽሐፍ ቅዱስ ሴት ዲያቆናዊት እንደነበረች እናነባለን። የነሱ አገልግሎት ደግሞ በጥምቀት ጊዜ መራዳት በተለይ ትልቅ የሆኑ እናቶች ሴቶች ሲጠመቁ አገልግሎት ይሰጡ እንደነበረ በጥንታዊ ቤተክርስቲያን መጽሐፍ ቅዱስም የምናቀው ታሪክ ነው። በእርግጥ አሁን ይሄን ነገር አናየው ማንመለከተው ነገር ግን ዲያቆናዊት ተብሎ በእድሜያቸው ገፋ ያሉ እናቶች ይህንን አገልግሎት ያከናውኑ ነበር። ዛሬ ምናየው በአቃቤት ደረጃ ብቻ ነው። ከዛ ውጭ ግን እህቶቻችን አደባባይ ወጥቶ ማስተማር እንዳልተሰጣቸው ቅዱስ ጳውሎስ ለጢሞቴዎስ በነገረው መልእክት ላይ እናነባለን። ሌሎቹንም ይሄ የማስተማር የመቀደስ የመባረክ በክህነት ማገልገል እነዚህ ነገሮች እህቶቻችን በመጽሐፍ ቅዱስ ያልተሰጣቸው ሚና ነው። ስለዚህ እነሱ ሚና ከጀርባ ሆኖ በተሰጣቸው መሰረት ያገለግላሉ። የችግር ቀን ብዙ ነገር ሊሆን ይችላል፣ ብዙ ነገር ሊመጣ ይችላል። በደህናው ጊዜ ግን እነዚህ ነገሮች አሉና እህቶቻችን የማህሌቱ አገልግሎት የአውደ ምሕረቱ አገልግሎት ውስጥ ያው ድርሻ አልተሰጣቸውም። ከታች ከጀርባ ሆነው ግን ደነ ፌበን ቅዱስ ጳውሎስን ከጀርባ ሆና ታግዘው እንደነበረ ሁሉ ከጀርባ ሆነው ያግዛሉ። ከዛው ተጨማሪ በአገራችንም እኮ ስንመለከት አይቀድሱ ሰዓታት አይቆሙ አደባባይ ወጥተው አያስተምሩ እንጂ ዲያቆናትን የቅኔ ተማሪዎችን ሲያስተምሩ ሲያፈሩ ኮና ያለን ደግሞ በካቶሊካውያን ዘመን በተለይ በ17ኛው ክፍለ ዘመን በአጼ ሱስንዮስ ዘመነ መንግስት እመሙዝን ማንሳት እኮ ይቻላል። ትዳራቸውን ልጆቻቸውን ትተው በአገልግሎት የወጡበት የአስቸጋሪ ቀን አለ። ነገር ግን ወጥተው ባያስተምሩ የሚያስተምሩ ሰው፣ ወጥተው ባይቀድሱም የሚቀድሱ ልጆች፣ ወጥተው ቅኔ ባይቀኙም ቅኔ የሚቀኙ ተማሪዎች ግን አሏቸው። ይሄንን ሀሳብ ግን አሁን ቤተክርስቲያን ስታነሳውም ወይም ደግሞ የቤተክርስቲያን አስተምሮ ይሄ ሆኖ ሳለ ግን አንዳንዶች እንደ መከራከሪያ ምን ያነሳሉ ከዚህ ጋራ ሴቶች ቅዳሴ አለመቀደሳቸው፣ ሴቶች አውደ ምሕረት ላይ ቆመው አለማስተማራቸው የሴቶችን እኩልነት እቺ ቤተክርስቲያን አልተቀበለችም ብለው እንደ መከራከሪያ ያነሱታል። ይሄንን ጉዳይ ከምን አንጻር ያዩታል? እንግዲህ በአንዲቷ ቤተክርስቲያን ውስጥ ሁሉም ክፍል የየራሱ አገልግሎት አለ። የአይን አገልግሎት አለ፣ የጆሮ አገልግሎት አለ፣ የምላስ አገልግሎት አለ፣ የእጅ የእግር ከውስጥም ደግሞ ማናቸው ብልቶቻችን የተለያዩ አገልግሎቶች አላቸው። ለምን ይህንን አላደረግኩም አይሉም። አካላቱ ተስማምተው ነው የሚሰሩት። አይን ሲያለቅስ እጅ ይጠርጋል። ምክንያቱም የእጅ አገልግሎትና የአይን አገልግሎት አንድ አይደለም። ይሄ ማልቀስ ይሆናል፣ ይሄኛው ደግሞ መጥረግ ይሆናል። እግር አገልግሎቱ ሌላ ነው። መጽሐፍ ቅዱስ ሰው እኩል ነው፣ በእግዚአብሔር ዘንድ ሴቶቹም ወንዶቹም ፍጥረታቸው እኩል ነው። የአገልግሎት ድርሻችን ይለያያል። ከወንዶችም እኮ ሁሉም ሰው አስተማሪ እንዲሆን አልተጠራም። ለምሳሌ
ያዕቆብ ይናገራል ሁላችሁ አስተማሪ እንድትሆኑ አልፈልግም እኮ ይላል። ለምን እንደሆነ አስተማሪ እንድትሆኑ አልፈልግም ይለው ለሁሉም ሰው ስለማይሰጥ መቀደስኩ የተሰጠው ሰው አለ። መቀደስ የተሰጠው ሰው ጣና አስተምር ይጥለው ላያስተምር ይችላል። እና በወንዶቹም ይያል በእህቶቻችን ደግሞ ሊያገለግሉ የሚገባቸውን አገልግሎት አስቀምጦላቸዋል። እንግዶችን መቀበል እንደነ በተለይ የአቂላስ ባለቤት ፐርስቅላ ቀደም እንዳነሳሁት እንደ ፌበን ያሉት ሌሎችም ደጋግናቶች በመጽሐፍ ቅዱስ ያሉትም ሐዋርያውያን አበው ጊዜ የሚነበሩት እናቶች ማንሳት እንችላለን። የሚያገለግሉት አገልግሎት ነበራቸው። እንዲህ አይነት ጥያቄዎች ለኔ ዘመን ወለድ ናቸው። ጊዜውን ተከትለው የሚመጡ ጥያቄዎች እንጂ መጽሐፍ ቅዱስን ለሚያነብ መጽሐፍ ቅዱስን ለሚረዳ ሰው ሴትና ወንድ ስለተበላለጡ ነው የሚል አስተምሮ ማያነሳም። ምክንያቱም ተካለን ምስጢረ ቁርባንን ሲመሰረት በጸሎተ ሐሙስ የሚወዳት እናት እንኳን አልነበረችም። 12 ሐዋርያት ብቻ ናቸው የነበሩት። ምክንያት ነበር ጸጋ መንፈስ ቅዱስ ሲሰጥ መሪታችን ማከላቸው ነበረች። እንዲህ አይነት ነገሮችን ለምንድን ነው የሆኑት ብሎ ማሰብ ያስፈልጋል። የክህነት አገልግሎት በብቻነት የተሰጠው ለካህናት ነው። ካህናትም እኮ ተመርጠው ነው እንጂ ሁሉም ሰው ካህን አይሆንም። እንደሌሎቹ እኛ ሁሉም ሰው ካህን ነው አንልም። እኛ የምንለው ለክህነትም እንኳን መመረጥ ያስፈልጋል ነው የምንለው። ይሄንን ሐሳብ ግን ቀሲስ አሁን እንደው ሲሰፋ እናድርገውና ደግሞ እናንሳው። የሴቶች አገልግሎት ስፔሲፊክ ተደርጎ በቤተ ክርስቲያን ምን ድረስ ነው? አሁን ያለንበት ጊዜ እንደሚያውቁትኝ የማህበራዊ ድረገጽ ጊዜ ነው። ማህበራዊ ድረገጾቻችን በጣም አክቲቭ ሆነው ሰው እየተጠቀማቸው ያለበት ጊዜ ነው። በዚህ ጊዜ ደግሞ ተለይቶ መነገርም ስለሚጠይቅ የሴቶች አገልግሎት እስከምን ድረስ ነው? በቤተ ክርስቲያንም ማህበራዊ አገልግሎትም ላይ ቢሆን መንፈሳዊ አገልግሎቶች ለሴቶች እስከዚህ ድረስ ተብሎ መነገር ይችላሉ? እንግዲህ ማህበራዊ ድረገጽ የቅርብ ጊዜ አገልግሎት ነው ማለት እንደንቁጠር ከተባለ በኢትዮጵያ ከ1980ዎቹ ወደዚህ የመጣ ነው። ኢንተርኔት ብለን የምንጠራው ዌብሳይት ብለን የምንጠራው አሁን ደግሞ ፌስቡክ፣ ቲክቶክ እነዚህ ነገሮች የመጡት የቅርብ ጊዜ ትውስታዎች ናቸው። የቤተክርስቲያን አገልግሎት ከበፊት ጀምሮ የነበረ ነው። ከበፊትም ጀምሮ የነበረው አገልግሎት ለእህቶቻችን የተመደበላቸው ነገሮች አሉ። ምሳሌ በአደባባይ እህቶቻችን ሲያደርጉ የምናየው ቤተክርስቲያንም አባቶችም የሚደግፉት የሚያበረታቱትን ነገር ስናይ፣ አንደኛ በዝማሬ ያገለግላሉ፣ ሁለተኛ ደግሞ በሰበካ ጉባኤ ውስጥ ያገለግላሉ፣ ሶስተኛ ደግሞ በልማት ነክ በሆኑ ነገሮች ሲሳተፉ እናያለን። ቤተክርስቲያን አካባቢ ባሉት አንዳንድ መዋቅር ውስጥ ገብተው ሲሰሩ እናያለን። ይሄ የክህነት አገልግሎትን በተመለከተ ግን ቤተክርስቲያናችን ለሴቶች በመጽሐፍ ቅዱስን መሰረት አድርጋ ይህን ነገር እንደማትፈቅድ እናያለን። ስለዚህ ሴቶቻችን አሁን ላይ ምንድን ነው አገልግሎታቸው ብለህ ብትለኝ ይዘምራሉ፣ ቤተክርስቲያንን ከስሮን ከጀርባ ሆነው ያገለግላሉ። ቤተክርስቲያንን በመጠበቅ ሊሆን ይችላል፣ ቤተክርስቲያንን በማገዝ ሊሆን ይችላል፣ ቤተክርስቲያንን በመርዳት እንዲሁም ደግሞ እንዳልኩት ቅድም በተለያዩ መዋቅር ውስጥ ገብተው ሲያገለግሉ እናያለን። አገልግሎት ማስተማር ብቻ አይደለም። አገልግሎት አደባባይ ወጥቶ መቀደስ ብቻም አይደለም። አገልግሎት ማህሌት መቆም ብቻም አይደለም። እንግዲህ የዚህ የሰውነት ክፍላችን ብልቶች ተሰባስበው ነው አንድ አካል የሚያሰግድ። ስለዚህ የወንድሞች፣ የእህቶች፣ የምእመናን፣ የሁሉ የካህናት፣ የዲያቆናት፣ የመነኩሳት፣ የካህናት፣ የጳጳሳት ሁሉ አገልግሎት ተሰባስቦ ነው አንዲቷን ቤተክርስቲያን ህያው የሚያደርጋት እንጂ ይሄ ነው ተብሎ ምናልባት መጽሐፍትን ብናነብ ስርዓት ቤተክርስቲያንን ብናነብ ለሴቶች የተፈቀደ ለሴቶች የተከለከለ ብለን የምንለው የአደባባይ አገልግሎት፣ የክህነት አገልግሎት እነዚህን የመሳሰሉት ለእህቶቻችን የተከለከሉ እንደሆነ እንረዳለን። ለምሳሌ ሴት ልጅ በአደባባይ ቆማ አታስተምር የሚለውን ቃል መሰረት አድርጎ ማለት ነው። ክህነትም ላይ ስንመለከት መጽሐፍ ቅዱስ በየትኛውም መጽሐፍ ላይ እህቶቻችን በክህነት ሲያገለግሉ አናይም፣ ሲራዱ እናያለን።
ካህናቱን ሲያገለግሉ እናያለን። በፍቅር ቤታቸው ሲያስተናግዱ እናያለን። እንደ ድሮ ቢሆን ከእንትኖቹ ዘቶቻችን እናቶቻችን ቤታቸውን በማዘጋጀት ልክ አሁን የማርቆስ እናት ቤት እንደ ቤተ ክርስቲያን ሆኖ ቤቷ ያገለግል ነበር። ስለዚህ እንዲዚህ አይነት ነገሮች ወጥንት ቤተ ክርስቲያን ነበር። ዛሬም እኮ ቢሆን ለብዙ አባቶቻችን ድጋፍ ሆኖ የሚያገለግሉት እናቶቻችን ናቸው። የሚበሉትን በማዘጋጀት ሌላውንም በዛሬው ደሙዝ ባልነበረበት ጊዜ በጥንቱ ጊዜ እናቶች ናቸው ሁሉ ነገር እያዘጋጁ የሚረዱት። ዛሬም ቢሆን በተለያዩ ጊዜያቶች አብያተ ክርስቲያናት የሚበላው የሚጠጣው እነዚህ ነገሮች የሚያዘጋጁት እናቶቻችን ናቸው። ስለዚህ አገልግሎቱ የግድ ፊት ለፊት ያለው ብቻ አይደለም። ሁሉም በየልኩ በየመጠኑ የየራሱ አገልግሎት አለው። እርሶም አሁን ሲያነሱት ከነበረው ላይ ለመስረትና ሴቶች በአደባባይ ላይ ቆመው ማስተማር አልተፈቀደላቸውም የሚለውን ያዙ ሊንቀሲስና አንድ ቪዲዮ አሳይቶኝ ከዛ ደግሞ ተመልሰን ደግሞ እንቀጥላለን። መድረክ ላይ ወጥቼ እዘምራለሁ የምትይ ሴት ዘማሪ ነኝ የምትይ ማን ነኝ ትያለሽ? ሴት ልጅ መድረክ እንዳትወጣ የተናገረ ቅዱስ ጳውሎስን የጥለሽው ነው መድረክ ወጥተሽ መዘምሪ የጥለሽው ነው። ወንዶች ባሉበት ካህናት ባሉበት ጉባኤ መድረክ ላይ ወጥተሽ ምትዘምሪ አንቺ ሴቷ ዘማሪ ነኝ የምትይ የቅዱስ ጳውሎስን የፍትሐ ነገሥቱን የሐዋርያትን ትእዛዝ የጥለሽው ነው መድረክ ላይ ቆመሽ በወንድ በካህን ፊት ዘምራለሁ የምትይኝ? እንደተመለከቱት ቪዲዮ ላይ ቀሲስ የቤተ ክርስቲያናችን መምህር ናቸው። እሳቸው ሴቶች በአደባባይ መዘመር አይቻልም፣ ፍትሐ ነገሥቱም አይፈቅድም፣ ቅዱስ ጳውሎስም እንደተናገረው እሱን በማንሳት ሐሳብ አንስቷል። ሴቶች በአደባባይ መዘመር ይፈቀድላቸዋል ወይ? እንግዲህ በስከዛሬው በነበረኛ አገልግሎት ሴቶች በአውደ ምሕረት ሲዘምሩ እናያለን፣ ሲዘምሩ እንሰማለን፣ ሲከለከሉ አይተናናቅም። ፍትሐ ነገሥትም በየትኛውም አንቀጽ ሴቶች አይዘምሩ የሚል ስርዓት ሕግ የለው። ማስተማር አይችሉም? አዎ፣ ማስተማር እንደማይችሉ በግልጽ ቃሉም ስለሚናገር ራሱ መጽሐፍ ቅዱስም ስለሚናገር ስለሚከለክል በክህነት በማስተማር እነዚህ በመሳሰሉት አይከለክልም። ግን በዚህ ሁሉ ጊዜያችን እህቶቻችን አብረውን አሉ። እንደው በዚህ በተለይ በ21ኛው ክፍለ ዘመን እህቶቻችን የማያሳትፍ አገልግሎት መኖር አለበት ብዬ አላስብ። እህቶቻችን ዛሬ ብዙ እህቶች በጸጋቸው ተሰጣቸው ደስ ያለው ቢኖር ይዘምር፣ ያዘነ ቢኖር ይጸልይ በሚለው ቃል መሰረት ይዘምራሉ። ከዝማሬ ውጭ ሌላ ነገር ውስጥ አይገቡም። ስለዚህ ዝማሬ ቢከለከል ኖሮ ቅዱሳን አባቶቻችን ጳጳሳት፣ ሊቃነ ጳጳሳት ከሲኖዶስ ጀምሮ በተዋረድ ያለው አካል ይከለክላቸው ነበር። ቅዳሴ ተከልክለዋል ይታወቃል። አደባባይ ላይ ቆመው ቃለ እግዚአብሔር ጮሆ አሰምቶ አይናገሩም። ያ ማለት ግን በውስጥ አያስተምሩም ማለት አይደለም። እንደምናውቀው ብዙ መምህራን እናቶች አሉ። ይህንን ከግምት እናስገባለን። ዝማሬ ግን ለሁሉም የተፈቀደ በመሆኑ መዘመር ለሁሉም የተፈቀደ በመሆኑ ይህንን ቃል መሰረት አድርገው እህቶቻችን ይዘምራሉ። ዛሬ የእህቶቻችን አገልግሎት በቤተክርስቲያን ሰፊ ካደረጉት ነገሮች አንዱ ይሄ የዝማሬ አገልግሎታቸው ነው። ምናልባት የማስተማሩን ወደ ዝማሬው አምጥተነው ከሆነ ያስኬዳል ብዬ አላስብም። ያስኬዳው ነገር አታስተምሩ ተብሏል። አዎ አያስተምሩም። ያውም የአደባባይ የሚለውን ይያዝልኝ፣ የአደባባይ የሚለው ይያዝልኝ። ምክንያቱም በውስጥ ምናልባት ግን ቀሲስ፣ እዚህ ጋር ለምንድን ነው በአደባባይስ ማስተማር የተከለከሉት? እንግዲህ በአደባባይ ማስተማር የተከለከሉበት መጽሐፍ ቅዱሱ የራሱን ምክንያት ያስቀምጣል። ለምሳሌ ደከም ያሉ ፍጥረታት ናቸው ብሎ ያስቀምጣቸው። ስለዚህ አገልግሎት ፈታኝ ነው። አገልግሎት በጣም በርካታ የሆነ ተግዳሮቶች አሉት፣ ቻሌንጆች አሉት። እነዛን ተግዳሮቶች መቋቋም የመቻል አቅም አላቸው ወይ ሲባል መጽሐፍ ቅዱሱ እንደሌላቸው ይናገራል። ስለዚህ ከዚህ በመነሳት እህቶቻችን በተሰጣቸው አገልግሎት ተወስነው ማገልገል እንዳለባቸው ይናገራል። ለዛ ነው የማያስተምሩት። የማያስተምሩት በአደባባይ ላይ ይሁን እንጂ ቅድም እንዳልነው በተለያዩ ቦታዎች የተለያዩ ሙያ ላይ እህቶቻችን እናቶች፣ መነኮሳት ትምህርት እያስተማሩ ትውልድ እየቀረጹ
እናያለና እኛ ከሌሎች ምን ላይ በታንድ ምክንያት አቶቻችን አዳዊ ወጥተው አያስተምሩ ሌሎቹ ጋር ይፈቀዳል እኛ ግን የቅዱስ ጳውሎስን ቃል መሰረት አድርገን ይሄንን እንዳያስተምሩ እንከለክላለን። እንደሚያቆጥ ቀሲስ አሁን ያለንበት ጊዜ በጣም የዚህ የማህበራዊ የሶሻል ሚዲያ የማህበራዊ ሚዲያዎች እንግስቃሴ በጣም በስፋት ያሉበት ጊዜ ላይ ነው። ከዚህ ጋር ተያይዞ ደግሞ አንዳንድ ህቶቻችንን እዛ ላይ አገልግሎታቸውን ሲፈጽሙ እናያለንና እሱን ምናልባት ከምን አንጻር ይረዱታል? ለምሳሌ ቀደም ጠያቄንም ሳነሳ የሴቶች አገልግሎት በማህበራዊ ሚዲያውስ እንዴት አይነት መሆን አለበት? ይሄን ሳነሳ ከምን አንጻር ነው ያነሳውቲኝ? ምናልባት እንደ አንድ ምሳሌ ባነሳ ቲክቶክ የሚባለው ነው የማህበራዊ ድረገጽ ባነሳ ቲክቶክ ላይ ላይቭ ስርጭት ላይቭ ከፍተው ቁጭ ብለው የሚያስተምሩ አሉ። ቁጭ ብለው ጸሎት የሚመሩ ሴቶች አሉና ይሄስ ከቤተክርስቲያኑ የተዋስተምሩ አንጻር እውነት ይፈቀዳል ወይ? ለሴቶች ይሄን ነገር ማስተማር በቲክቶክስ ቢሆን ይፈቀዳል ወይ? አንድ ሁለተኛ የጸሎቱንም ጉዳይ በዛው አያይዞ ቢያዩት። አዎ እንግዲህ ከጸሎቱ ስንነሳ ጸሎት እንደሚታወቀው መምራት ጸሎትን ማድረግ የቤተክርስቲያኑም ስርዓት እንኳን በተዋረድ ነው የሚያዘው። አሁን ለምሳሌ ሲባርክ ፓትርያርክ ነው መጀመሪያው። ፓትርያርክ ከሌለ ጳጳስ፣ ጳጳስ ከሌለ ቆሞስ፣ ቆሞስ ከሌለ መነኩሴ፣ መነኩሴ ከሌለ ቄስ እያለ ነው የሚሄደው። ይሄ ደረጃ የሚነግረን ነገር አለ። ማንም ሰው ዝም ብሎ ተነስቶ የሆነ ጉባኤን መምራት አይችልም። የሚበልጠኝ ሰው ካለ እኔ ምን ለምሳሌ ቄስ ነኝ፣ ከኔ የሚበልጥ ማዕረግ ያለው ሰው ካለ ሌላው ተቀርቶ እኔ እንኳን ከኔ ጋራ ቄስ ሆኖ ግን በእድሜ በለጥ የሚለኝ ሰው እንኳን ካለ ለዛ ነው የምሰጠው። ስለዚህ እህቶቻችን ጸሎት በአደባባይ ጸሎት መምራት አይችሉም። ከወንድሞች ካሉ ዲያቆናት ካሉ ካህናት ካሉ ለነሱ ነው ኃላፊነቱ የሚሰጠው። ማስተማርም እንደዚሁ አደባባይ ላይ ወጥቶ የተከለከለ ነው። ብዙዎቹ እንግዲህ አንዳንድ ቦታዎችን እኛም ስለምንገኝ ቤታቸውን ይከፍታሉ። ግን ከፍተው ለወንድሞችና ለዲያቆናት ለካህናት ነው የሚሰጡት አብዛኞቹ። አልፎ አልፎ አንዳንድ ልጆች ወጣ ባለ መልኩ የሚያደርጓቸው ነገሮች አሉ። ግን አብዛኞቹ ወጦች የሚያደርጉት ምንድነው? ሁል ጊዜም ቢሆን መርሃ ግብር ሲጀምሩ ካህናት ይጠራሉ። በዛ መሰረት ጉባኤያቸውን ያስጀምራሉ። ግን ይሄ መጽሐፍ ቅዱስ ገልጾ እንዲህ ይላል እንዲህ ይላል እንዲህ ይላል ይያሉ ማስተማሩ ለነሱ አልተፈቀደም። ስለዚህ መምህራንን ጠርተው በቤታቸው እንዲያስተምሩ ማድረግ ነው ያለባቸው። ጸሎትም ቢሆን ጸሎት መምራት ያለበት ከነሱ የተሻለ ካህን ዲያቆን ወንድሞች መኖር አለባቸው። በዚህ መሰረት ነው መጓዝ ያለባቸው። መልካም ተመልካቾቻችን እየተከታተላችሁ ያላችሁት ቀንዲል ሞጋሽ መራግብር ነው። በዚህ መራግብር ላይ ምርትና አገልግሎቶቻችሁን ማስተዋወቅ የምትፈልጉ አካላት ካላችሁ ከታች በሚያልፉት የፌስቡክ የቴሌግራም እንዲሁም ደግሞ የስልክ ቁጥራችን ላይ በመደወል ምርትና አገልግሎታችሁን ማስተዋወቅ የምትችሉ መሆኑን ማስተዋወቅ ፈልጋለሁ። ቀሲስ ወደ ውይይታችን ስንመለስ እንደው አሁን እኔ ዛሬ እንድናወራበትም ወይም ደግሞ ምናወራበትም ርዕሰ ጉዳይ ከዚህ ከማህበራዊ ድረገጽ አገልግሎትና ከመንፈሳዊ አገልግሎት ጋር በተያያዘ ስለሆነ እንደው የማህበራዊ ሚዲያ ማስተላለፍ ምን እንችላቸው በማህበራዊ ሚዲያው ማስተላለፍ ምን እንችላቸው የቤተክርስቲያኒቱ አገልግሎቶችስ የትኞቹ ናቸው? አሁን ታዝበው ከሆነ ሰዓታቱ ይተላለፋል፣ ቅዳሴው ይተላለፋል፣ አውደ ምረት መራ ግብር ወንጌል ካለ ይተላለፋል፣ ዝማሬው ይተላለፋል። የቀረን እንደው እሱ ብስካውን ድረስ አላየውም እንጂ ፍታትና ክርስትናን የቀረንና እንደው ቤተክርስቲያኒቷ ሁሉም አገልግሎቶቿ በዚህ በላይቭ ስርጭት መተላለፍ የሚችሉ ናቸው ወይ? አይ ቤተክርስቲያን እንግዲህ ለምእመናን ክፍት ሆኖ ምእመናን ቢያዩዋቸው የሚባሉ አገልግሎቶች አሉ፣ የማያዩዋቸውም አገልግሎቶች አሉ። ቢደረጉ ያን ያህል ችግር የላቸውም የሚባሉ አሉ። ደግሞ የዛ ነው ያክል ደግሞ የተለያየ ችግሮችን የሚያመጡ አገልግሎቶች አሉ። አሁን ቅዳሴን በቲክቶክ ማሳየት ስርዓት አይደል? ይሄ አንደኛው ነው። ይሄ መቅረት ያለበት ነገር ነው። አንዳንድ ጊዜ ቅዳሴዎቹ የሚተላለፉበት መንገድ አለ። ይሄንን ባይደረግ ሁለተኛ በተለይ ከሚስጥራት ጋር የተያዘ
ሚስጥራት ምክንያቱም ሚስጥር ላመነ ለሚያምን ብቻ የሚተላለፍ በመሆኑ የተነሳ ሚስጥር የሆኑ ነገሮች እንደ ጥምቀት እንደ ቁርባን ተክሊል እነዚህን የመሳሰሉ ነገሮች መጠበቅ ብንችል በያስባሉ ምክንያቱም ሚስጥራት እንግዲህ ይሄ ፕላትፎርም በተለይ ቲክቶክ ፕላትፎርም የአደባባይ ማንም ሰው የሚያየው ነው ስክሮል ስታደርገው የሚመጣ ሁሉም ሰው የሚያየው ሁሉም ሰው የሚመለከተው ነገር ነው። ስለዚህ ለአመኑ ብቻ የሚነገሩት ነገሮች ወደ ውጭ ወጥተው መተላለፍ ስራ የለባቸው በዚህ መልኩ መጠበቅ ብንችል በተለይ በዚህ በቲክቶክ የልጆቻችንን ትምህርት ማሳደግ ዕውቀት ማሳደግ የምክር አገልግሎት ሲፈልጉ የምክር አገልግሎት መስጠት ዝማሪዎች ስብከቶች እንደዚህ አይነት ነገሮች መተላለፍ ይችላሉ። በጣም ሰዎችን ሊያንጽ ሰዎችን ወደ ህይወት ሊመራ ሰዎችን ከቤተክርስቲያን ጋር ሊያገናኝ ይችላል የሚባሉ የሚያስፈልጉ ትምህርቶች መሰጠት አለባቸው። ምክንያቱም ዛሬ ዛሬ እዚህ ፕላትፎርም ላይ ቲክቶክ የተባለው ማለት አሁን ሰው ከፌስቡክም ከዩቲዩብም ከሌላውም እየወጣ አብዛኛው ሰው ጊዜውን የሚያጠፋው ቲክቶክ ላይ ነው። ስለዚህ ዛ ቲክቶክ ላይ የሚውሉ በጣም በርካታ የቤተክርስቲያን ልጆች በተለይ በውጭ ዓለም አሁን በአገር ውስጥም ግን ደግሞ በውጭ ዓለም በተለይ በብዛት እዛ ላይ ያሳልፋሉ። እነዚህ ነፍሳት መታደግም ያስፈልጋል። ምክንያቱም እዛ ፕላትፎርም ላይ የተለያየ በመጽሐፍ ቅዱስም በሃይማኖትም የመጡ ብዙ ቀሳጮች ብዙ አሳቾች አሉና እነዚህን ከነሱን ለመታደግ ትምህርት መስጠት ምክር መምከር ብዙዎቹ ብዙ የሚያስጨንቃቸው ነገር አለ በውስጣቸው እነሱን እዛ ላይ ሳይሆን ከዛ ውጭ ባለው መንገድ ምክር አገልግሎት ምክንያቱም የግል የሆነ ሚስጥር አደባባይ ላይ መውጣት የለበትም። ስለዚህ ካህን የሚፈልገው አገልግሎት አለ እንዲሁ ደግሞ ወንድሞች ዲያቆናት መምህራን የሚመልሱት ነገር አለ። እነሱ መልሰው የማይችሉትን ነገር ካህን የሚፈልገውን ነገር ወደ ካህን መውሰድ አለባቸውና ስለዚህ ቤተክርስቲያን እዛ ላይ ያለውን ነፍስ መታደግ ስላለባት እንዲያውም በቋሚነት ይሄን ነገር የራሷ ሚዲያ አላት። በርግጥ ግን እሱ ብቻ በቂ አይደለም። እሱ የቴሌቪዥን መርሃ ግብር ብቻ ነው። በእንዲህ አይነት ፕላትፎርም ላይ ደግሞ የሚያገለግሉ አባቶች ወንድሞች ዲያቆናት መምህራን መኖር አለባቸው። ለምን ነፍስ ማዳን ስለሆነ ነፍስ መንጠቅም ስለሆነ እዛ ላይ የጠፋ በጣም በርካታ ሰው አለ። ከዛም ፕላትፎርም ላይ ደግሞ ምንድነው ከአንበሳ መንጋጋ ከእሳት ነጥቀን ያደረናቸው ብዙ ልጆች አሉ። እና እነዚህ ሁሉ ያንን ፕላትፎርም ተጠቃሚዎች ስለሆኑ ጊዜ ማሳለፊያቸው ነው። በተለይ አረብ ሀገራት ላሉ ህቶቻችን ቃል እግዚአብሔር በመስማት በዝማሬ እየሰሙ ስራቸውን እየሰሩ የሚያሳልፉበት ጊዜ ነው። ስለዚህ እንዲህ አይነቶችን ነፍሳት ለማግኘት የተቀናጀ ተሰናሰለ አገልግሎት ማድረግ ያስፈልጋል። ስለዚህ ስንጠቃለለው እዛ ቦታ ላይ ፕላትፎርሙ ላይ መሰጠት ያለበት አገልግሎት የምክር አገልግሎት፣ የትምህርት አገልግሎት፣ የዝማሬ አገልግሎት እንዲሁም ደግሞ የተለያዩ በጎ አድራጎቶች ነገሮች ልንሰራባቸው እንችላለን። በይበልጥ ቅዳሴ ከቅዳሴ ውስጥ የተወሰነ ነገር እንደው ምንፈልገውን መልእክት ልናስተላልፍበት እንችላለን። ከዛ ውጭ ግን ሚስጥራትን ተመልክቶ ሚስጥራትን ተያይዞ ዛጋ ምናስተላልፋቸው ነገሮች አግባብ አይደሉም። ይህንን ጥያቄ ያነሳውበት ምክንያት ምንድነው መሰሉት? ቀሲስ እንዳሉትኝ ይሄ የማህበራዊ ድረገጽ ላይ በግለሰብ አካውንት ያሉትኝ እነሱ ጭራሽ በጣም ሌላ ደረጃ ተደርሷል። ምናልባት ታዝበው ከሆነ ማህሌት ተቆሞ ማህሌት ውስጥ ልክ ስቴዲየም ውስጥ እንዳለ ተመልካቾቻችን እየተባለ ማህሌት ባህል ላይ ተቆሙ የሚዘገብበት ደረጃ ላይ ደርሰናል አሁን። ነገር ግን የቤተ ክርስቲያኒቷ ራሱ ያሉት ሚኒስትሪ ሚዲያዎቻችን ሁለቱም ሳይቀሩ ቅዳሴዎቻችንን ላይቭ እያስተላለፏቸው ነው። አንደኛ ቅዳሴ ፍሬ ቅዳሴው ሳይቀር ነው የሚተላለፈው እና ዲያቆኑ ጻው ብሎ ካለ በኋላ ያለውም ቅዳሴ እንኳን ንዑሰ ክርስቲያን ውጡ ነው የሚባለው አይደለ? ግን ቅዳሴዎቻችንን በላይቭ ለንዑሰ ክርስቲያን አይደለም እንደው ንዑሰ ክርስቲያን እኮ ይሻላሉ ለአማንያን ነው እያስተላለፈን ያለ ነው እና በሚኒስትሪ ሚዲያዎቻችን ሳይቀር እየተላለፈ ነው። ይሄ ደግሞ ምን አመጣ ቀሲስ? ምናልባት ታዝበው እንደሆነ በኋላ ላይም ማነሳዋለው የቤተ መቅደስ ውስጥ እንኳን እየተቀረጸ ለምሳሌ ተዘከረነ ከተባለ በኋላ መጋረጃን ዘጋለን እና
ውስጥ መጋረጃ ተዘግቶ ምዕመናን የማያዋቸው ነገሮች ይኖራሉ። እነሱ ነገሮች እንኳን ሳይቀር እየተቀረጹ መውጣት ጀመሩና ሚኒስትሪ ሚዲያዎቻችንም እነሱም ናቸው በዚህ ነገር ላሉትና ቤተክርስቲያኒቷስ ይሄን ነገር ለማስቆም እንደው ያደረገችው ጥረት ይኖር ይሆን ወይ? እንግዲህ የቤተክርስቲያኑ ጥያቄ ያው የቤተክርስቲያን የሚመለከታቸው አባቶች መመለስ ነው ያለባቸው። ምክንያቱም ቦታው ላይ የሚመራው አካል ስላለ ያንን ሚዲያ ማለት ነው። አሁን ታስታውስ ከሆነ የዚህ ቅዳሴ አገልግሎት እንደዚህ የተጀመረው ከኮሮና ጋር ተያይዞ የተጀመረ አገልግሎት ምዕመናን በቤታቸው በነበሩበት ጊዜ የተጀመረ አገልግሎት ነው። እና ያ አገልግሎት በዛን ጊዜ ምዕመናን አስቀድሰዋል በቤታቸው ሆነው ምህላ አድርሰዋል፣ ህማማትን አሳልፈዋል፣ ሰግደዋል፣ እያንዳንዱ በቤቱ ሆኖ እንትን ብሏል። ያ የሆነበት ምክንያት እዚህ በማስ መሰብሰብ በጋራ መሰብሰብ የተከለከለበት ጊዜ ስለነበር ቅድም እንዳልከው እንዲህ አይነት ነገሮች እኛን ወዴት ነው የሚወስዱን ከተባለ ወደ ቤተክርስቲያን እንዳንሄድ ልክ እንደሌሎች ወደ ቤተክርስቲያን እንዳንመጣ ተገኝተን በአካል እንዳናስቀድስ እንዳንሳተፍ ከሚስጥራት ቤታችን ሆነን ስለመጣለን ቤታችን ሆነን እንጠቀማለን የሚል የማያስቀድስ ትውልድ እየበዛ ይመጣል። ምክንያቱም ቅዳሴን በቃልሳን ልንሰማው ምናምን እንችላለን፣ ነገር ግን ቤታችን ቅዱስ ቁርባን ልናዘጋጅ አንችልም። ስለዚህ ሄዶ ቅዳሴው ጋር ተሳትፎ ቆርቦ መመለስ የሚያስፈልግና አሁን ስታየው የማያስቀድስ ትውልድ እየተፈጠረ እሁዱ ትሄድ ቤተክርስቲያን ህፃናትን የሚቆርቡ ከሆነ ወላጆች አንድ ሰዓት ተኩል አካባቢ ይመጣሉ። 2 ሰዓት ላይ ቁርባን ይሆናል። አቁርበው ምናልባት ደግሞ ከዝማሬ ያለ ዝማሬውን ሰምተው መሄድ ነው ስራቸው። ቅዳሴ የሚቀደሰው ለምእመናን ነው። ልባርክ ቅዳሴ የሚቀደሰው ለምእመናን። አሁን ምንድነው የተለመደው? ሰው ሳይመጣ በሌሊት 11 ሰዓት ቅዳሴ ይቀበል። ሰው ሲመጣ 1 ሰዓት ነው። 1 ሰዓት ላይ እግዚኦታ ላይ ነው። ስለዚህ ልጆቻቸው ነው ሄደው ያቆርባሉ። የሚያቆርቡት የመጡት ደግሞ ከደጆ ነው። ከዛም ለምንድነው ቦታው የሚሰጠው? ለትምህርትና ለዝማሬ። ትምህርትና ዝማሬ አያስፈልግም ይላል አይደል? ግን ሰው ከቅዳሴ እየሸሸ ነው፣ ከቅዳሴ እየራቀ ነው። የሚቀደሰው ለህፃናት ብቻ እስኪመስል ድረስ እንደዛ መሆን የለበትም። መቀደስ ካለበት ምዕመናን ሲሰበሰቡ ነው። እኛ በሌሊት ቅዳሴ እንገባለን፣ በሌሊት ምዕመኑ አይመጣም። ስለዚህ አልተገናኘም። በኋላ ላይ ደግሞ አውደ ምሕረት ላይ ጉባኤ ተዘጋጅቶ ምዕመኑን ትምህርት ብቻ ማስተማር ዝማሬ ብቻ ማሰማት ይሆን አገልግሎታችን እየመጣ ነው። ደስ መሆን የለበትም። የተማሩ ሁሉ ማስቀደስ መቻል አለባቸው። ስለዚህ ከዚህ አንጻር ቤተክርስቲያን ይሄን ነገር እንትን ማለት የማስተካከል ኃላፊነት አለበት። ሰዎች ማስቀደስ ነው ያለባቸው። ይሄ ነገር አይኑር አይደለም። በአህታ ቤተክርስቲያንም ዘንድ እንዲህ አይነት ነገሮችን በእርግጥ እናያለን። ግን የሚከለከለው ከልክሎ የማይተላለፈው ሳይተላለፍ ግን መጠነኛ የሆነ ነገር ሰዎች እንዲያዩ ማድረግ እሱ ብዙም ላይከለከል ይችላል። ጨርሶ ግን ሰዎች ከቤተ ክርስቲያን እንዲቀሩ የሚያደርግ አካሄድ ግን መቆም አለበት፣ መቅረት አለበት። አሁን የምንፈራው ነገር እሱ ነው። ሰዎች ባሉበት ቦታ ብቻ ሆነው ተወስነው ሁሉን ነገር ማግኘት እችላለሁ ወደሚለው እምነት እንዳይመጡ ጥንቃቄ ማድረግ ያስፈልጋል። ማህበራዊ ሚዲያው ይህን ነገር ቤታችን ስላመጣል ልክ ነው። አንዳንዴ ሰው ካልመጣ ቤተክርስቲያን ልጆቿ ቤት መሄድ አለባት፣ በማህበራዊ ሚዲያው አማካኝነት መሄድ አለባት። ግን ደግሞ ሁለቱንም አዋህደው እንዲይዙ የሚያደርግ ትምህርት መሰጠት አለበት። ዛሬ ስርዓት ቤተክርስቲያን በጣም እየተጣሰ ስለሆነ በተለይ ስርዓት ላይ መሰረት አድርገው የሚያስተምሩ መምህራን መኖር አለባቸው ያምናለው። ጥሩ። አሁን እያነሳንም ስለሆነ ስለ ማህበራዊ ሚዲያ እስቲ እንምጣና በተለይ ቲክቶክ ላይ አስተውለው አይተው ከሆነ
ሊፕሲንክ መሰራት ተጀምሯል። መዝሙራቶቻችን ሊፕሲንክ ይደረጋሉና በእውነቱን አገልግሎት ማለት እንችላለን ወይ ቀሲስ? እሱ አገልግሎት ነው ማለት አይቻልም። ምክንያቱም አገልግሎት መሆን ነው መሆን እንጂ መምሰል አይደለም። ለምሳሌ አርሶ የሚዘምሩትን ዝማሬ ወይም የሚሉትን ግዕዝ ቋንቋ ምናምን አርሶ በሚናገሩት አንደበት እኔ መናገር ብችል የኔ እንዳልሆነ ይታወቃል። የኔ አይደለም። እንደው ያንን መዝሙር ተለማምዶ መዘመር አገልግሎት ነው። ግን ከዘመኑ ባመጣውት ቴክኖሎጂ አብሮ መዘመር አገልግሎት ሊሆን አይችልም። ለራሳችን ከሆነ ይሆናል። ግን ያንን ነገር በከንፈር አንድ በማድረግ ከመዘምራኑ ጋር አብሮ መዘመር አገልግሎት አይደለም። አሁን ይቅርታና ለምሳሌ ብዙ ሰው ላይክ የሚያገኝ ወይም ሼር የሚያገኘው ዝማሬ ምናምን ነው አይደል? አፋዊ ገጽ ላይ ነው ትኩረት የምናደርገው። ከመዝሙሩ ይልቅ ከመልእክቱ ይልቅ ምናምኑ ምንጨነቀው አለብሰን ደሞ ኢፌክት የሚባል ነገር አለው መስል ያ ኢፌክት ደግሞ የሌለን ነገር ይሰጣናል። ስለዚህ እንደዛ ምናልባት በአካል ብታየው ብታያት ምናምን ሌላ ሰው ሊሆን ይችላል። ግን ያ ኢፌክት ካለር ጨምሮ ምናምን ጨምሮ ምናምን ጨምሮ ስለሚያደርግ ያ ነው እየተወደደ ያለው እንጂ አገልግሎቱ ነው ይያለ ሰው ማንዳን ጊዜ። ስለዚህ አገልግሎቱ ግን እዩኝኝ የሚፈልግ አይደለም። ታይታንም ይፈልጋ አይደለምና ይሄ ሊፕሲንክ አገልግሎት ነው የሚባል አይደል? ከዚህ ጋር አያይዘው እንዲመልሱልኝ እንፈልገው ማንሳትን ፈልገው ጥያቄ ምንድነው? ሁለት ጥያቄዎች ናቸው ያሉኝ ከዚህ ጋር አያይዘው እንዲመልሱልኝ። አንደኛው አሁን ከዚህ ይሄ ሊፕሲንክ እንደሚደረገው ሁሉ ደግሞ የሌሎች ዘማሪዎችን መዝሙራቶችን ይወሰዱና ስራዬ ተብሎ ስቱዲዮ ድረስ ተገብቶ ተቀርጾ ከዛ ደግሞ ክራር ተጨምሮበት እሱም ይወጣል። አንደኛ እንደዚህ አይነት አገልግሎቶች በጣም በስፋት እየመጡ ነውና ለምን ይሄ ነገር ሆነ ሲባል ደሞ ሲጠየቁም ደሞ አገልግሎት ነው ማገልገል ስለምን ፈልግ ነው የሚል ሐሳብ ያነሳሉ። አንድ ሁለተኛ አንድ ሰው ሁለት ቦታ እየረገጠ ማገልገል ሲችላል ወይ ቀሲስ? የማለት ምን ማለት ነው? ምናልባት የሚያስተውሷቸው ይሆናሉና ዘፈን ነበራቸው ከዛ መጡ ደግሞ ቤተክርስቲያን ማሰራያ ምናምን ተብሎ መዝሙር አወጡ ተመልሰው ደግሞ ወደ ዘፈናቸው ሄዱ እና አኝን እስቲ እንዴት ይመለከቱትኛል? የመጀመሪያው እንግዲህ አንድ መዝሙር ለአደባባይ ላይ ለህዝብ ሲወጣ ሁሉም ሰው በርግጥ መዘመር ይችላል። ግን አደባባይ ወጥቶ እንዲበቀረጻ በስቱዲዮ ለመቀረጽ ለመዘመር የመዘምራኑ የሚዘማሪያኑ ፈቃድ ያስፈልጋል። ለዘምር ወይ ይህን መዝሙር ለመዘመር አስቤያለሁ እና ብዘምረው ፈቃደኛ ነው ወይ? ኮፒራይት ይባል ነገር አለ። ምንም እንኳን እኛ ሀገር ባይተገበር ምን ይባላል እንደ ያን በጣም የታወቁ ስመጥር ቀኔ ሄዶ ሌላ ሀገር እንደ ራሱ አድርጎ ተቀኘና ቀኔውን ያቁት ስለነበሩ ሊቃውንቱ ይበል ነው ጥሩ ነው አለቃ ግን ደና ናቸው ወይ አሉ ይባላልና የራስ የሌላ ሰው የሆነ ነገር እንደ ራስ አድርጎ ማቅረብ አግባብ አይደለም። ደም እንትን ፕሪንት አድርጎ ገበያ ላይ እስከማውጣት ሁሉ ተደርሷል። የጥንት የቆዩ ዝማሪዎችን መጠየቅ አግባብ ነው። ያንን ሰው ማስፈቀድ ምክንያቱም ያ ሰው ለፍቶበታል ደክሞበታል። ስለዚህ ያንን ነገር አንድ ሰው አደባባይ ለማውጣት የዛን ሰው ፈቃድ ይጠይቃል። ፈቃድ ካልጠየቀ ግን ልክ ነው ይያላስብ። አንደኛው ይሄ ነው። በቤተክርስቲያን ብዙ ዘማሪያን በጣም ጥቂት የሆኑ ዘማሪያን መዝሙር ነው የሚዘምሩት። ይሄ አይከለከልም። ለምሳሌ የሊቀ መዘምራን ቴዎድሮስ፣ የሊቀ መዘምራን ኪነ ጥበብ የሊቀ መዘምራን የልማ ዘማሪዎች፣ የነፋንቱ ዘማሪዎች፣ የቀሲስ ምንዳ ኢብራሂም ዘማሪዎች
በብዙ ከስር የመጡ ልጆቻችን ዘማሪያን በደንብ ይዘምራል። መልካም ነው። ይሄ ግን ለተወሰነ ጊዜ መሆን አለበት ብዬ ነው ማስበው። ከዛ በኋላ የራሳቸው ደግሞ አሻራ ጥሎ መሄድ መቻል አለባቸው። ማዝነው ብዙ ልጆቻችን መዝሙር ያወጣሉ። በኋላ ላይ ግን የራሳቸው መዝሙር ምን እንደሆነ ሁሉ ሊረሱት ሁሉ ይችላሉ። ገበያ ላይ አውጥተውት ጉባኤ ሰርተው አስመርቀውት ግን አይዘምሩት። ለልጆቻችን የምንመክረው ምክር አመነውበት ጸልዩበት ያሳተሙትን ዝማሪዎች እንዲዘምሩት አደራ ማለት ፈልጋለሁ። ለምን ለራሳቸው ክብር መስጠት ስላለባቸው ደክመውበት ጊዜ ገንዘብ ጉልበት አውጥተውበት ስለዚህ ቢዘምሩት መልካም ነው ይያስባል። በዚህ መልኩ ብዙ ዘማሪያን አሉ ግን የራሳቸው ብቻ የሚጫወቱ ግን በጣም ጥቂት ናቸው። በጣም ስለዚህ ያካሄድ መልወጥ መስተካከል መሻሻል አለበት ይያስባልውና የሌላን ሰው መዝሙር ታያስፈቅዱ መቀረጽ በተለይ በጣም አደገኛ ነው ስተትም ነው። ከተለመደ በኋላ መንቀል በጣም ያስቸግራል ስለሚያስቸግር። ሁለተኛው ጥያቄ ተጋምል ሁለተኛው ጥያቄ ምንድነው? ዘፈን ነበራቸው ከዛ ቤተክርስቲያን ለመርዳት በሚል ምክንያት ወደዚህ መጡ መዝሙር አወጡ ተመልሰው ደግሞ ለዘፈን ሄዱ። እንደዚህ አይነት ሰዎች አሉ። እኛ ቤት በጣም እየተለመደ እየመጣ ነው። መጀመሪያ እነሱ ሳይመጡ ለርዳታ በሚል ምክንያት ነው የመጡትኝና ቤተክርስቲያኒቷ ይሄንን ስራቸውን አገልግሎት ብላ ነው የምትቀበለው ወይ? ሰብለንጀራ ትሬዲንግ ሰብለንጀራ ባለፉት 14 አመታት በኳታር የእናቶን ለምለም እንጀራ እናቀርብሎ እንደነበር ይታወቃል። አሁን የሥራ ድማሳችንን በማስፋት በሱቃችን ውስጥ እንጀራችንን ቢሉ ከነምጣዱ ከነጤፎ የኢትዮጵያን ቡና ቢሉ ከነጀበናው ከነረከቦቱ ከነሲኒው ለበዓል ሽክ ሽብርቅ ልበል ቢሉ የተለያዩ የባህል አልባሳትን ከነጌጣጌጣቸው ለአፍሪካውያንና ለኢትዮጵያውያን ቆዳ ተስማሚ የሆኑትን የተለያዩ የውበት መጠበቂያዎችን ቤቴን ላሳምርና ላድምቅ ቢሉ በኢትዮጵያውያን ከለር ያሸበረቁ የማዕድ ቤት ዕቃዎችን ኢትዮጵያዊነትን በአንድ ጣራ ስር ሰብስበን በእናቶቻችን እጅ የተዘጋጁትን ንጹህ ኢትዮጵያዊ ጣዕም ያላቸውን ቅመማ ቅመሞችንና ንጹህ የሸኖ ቅቤን ይዘን እንጠብቆታለን። ሰብለንጀራ መጥቶ ምን ጠፍቶ? አድራሻችን ማይዘር ከፓልምስሞል ፊት ለፊት ይደውሉልን ያሉበት ድረስ እንደርሳለን። ሰብለንጀራ ትሬዲንግ